ባለም በደስታ ነው በምናብህ እምነትን ወላጅ አንተ በቃል ጉብ ከያል አንድም ደቀ መዝሙር ከመምህር ጠይቆ አውቆ እንዲማር አንድም ሲደሰት ውስጡ እንዲባስክ ነውና ሁሌ ተማሪ የሚያቀናው ደግሜው አስተማሪ ውዳሴ ምስራች እንጂ ደስታዬን በሆዴ አቅፌ አንተ ዘንድ መጣሁ የኔጋ ልነግርህ የልቤን ካባ ምንም ውስጤ ቢቀበል ምንም ነፍሴ ብትረዳ ያልከው ነገር ይገርመኛል ነው ቃል የእምነት ዕዳ ተግባራዊ ምላሽ የመስጠት ታላቅ ኃላፊነት የተጣለበትን መሆኑን በሚገባ እንገነዘባለን። የህዝባችንን ጤና የሚያጎለብቱ የመዝናኛ የስፖርት ስፍራዎች፣ የባህል ማዕከላት ግንባታን ጨምሮ መንፈስን የሚያድሱ የህዝብ ማረፊያ ስፍራዎችን ለማስፋፋትም የተለየ ትኩረት ሰጣለን። አዲስ አበባን የኢትዮጵያ የባህል ማዕከል በማድረግ
የቱሪዝም መስህብ እንድትሆን በቁርጠኝነት እንሰራለን። እምነት ጥላችሁብን ድምጻችሁን የሰጣችሁን ውድ የከተማችን ነዋሪዎች ከምንም በላይ አለቃችን እናንተ ናችሁ። እኛ ቃላችንን ጠብቀን እምነታችሁን ሳናጓድል ዝቅ ብለን እናገለግላችሁ ተዘጋጅተናል። አባቶቻችን ጀግና ግብራቸው ተመን ማድረግ ቀጥቶ ተሳለ። በቃልም ብርቱ የሂስራ የተቸው የአዲስ አበባ የዘመናት እንቆቅልሽና መከራ ቃል እንዳይሆንባቸው በቆረጡ ልጆቿ ሲፈታ እነው ቀና ብለን አንዳፍታ ባየኸው ዛሬ ሌላ ከድሮ እርጅና ሊገላግል አዲስ አበባን ሊያወጣት ከጉራንጉር ሰፈራ እንዴት ያለ እይታ ታየ! እንዴት ያለ ይሰራ! ለአዲስ አበባ ዳግም ውልደት እንዴት ያለ ናፋለላት! ምን ባለ ፈጠራ ምጥቀት እንዴት ያለ ውብ ንድፍ ተሳለላት! ምን አይነት ተአምር ተነደፈላት! እንዲህ ስሟ ታድሶ ታየላት! በምናብ አጉሊ መነጽር ሰርስሮ በጥልቀት ማየት ለሚችል
የሚቻለው? ለካንስ ባረጀው ውስጥ አዲስ አለ፣ ቆሻሻው ውስጡ ንጹህ ነው። የተሸፈነውን የሚገልጥ ግርዶሹን ገፎ የሚያስወግድ ከፍ ያለ ምናብስ ካለ በብናኝ አፈር ውስጥ ያገር ወርቅ ተደብቆ የተከለለ ለካስ ረክሶ በተጣለው መካከል እውነትም እንኳን ድቅድቅ ጨለማን ከላያችን የሚገፈው ከተማችንን በብርሃን የሚያደምቀው ለካንስ ደንቃራውን በምናባችን ወገግታ ከፊታችን ማጥፋት ነው። ድብቅን ካለበት ፈልጎ የተኛን ከእንቅልፉ የሚያነቃ በአዲስ አበባ አዲስ ውልደት የታየው እውን ሆኖ ሲነቃ የብርቱ መሪዎቿ ምናብ ከፍታ ነው ለካ። አለቀ ደቀቀ በቃ። ነበርና ጣሊያን መጣ ሄደ ተመለሰ፣ እንግሊዝ መጣ ሄደ ተመለሰ፣ ሙሴ የብቻ ቀረ ቤት እያፈረሰ ድረስ የተደረሰበት ሁኔታ አለ። ግን በዛ ዘመን የተገነቡ ቤቶች ዛሬ ለቅርስ እናያቸዋለን ማለት ነው። እንንከባከባቸው ዛሬ ሲገነቡ ከሆኑ ነገር ዛሬ ከተገነቡ በኋላ ቅርስ ናቸውና የክርስቶስ ምስል እያደረግናቸው ነው። በምናብ ምጥቀት ተመስጦ በመፍጠር ጥበብ የተራቀቀ ውበትን በአዲስ ለመከሰት መሻቱን በእውቀት ያወቀ እንዲያ ነው ባለቅኔ በስነ ውበት ሐሳቡ ከሌሎች በልጦ የላቀ። ዛሬ አዲስ አበባን እየሰራ ያለው አእምሮ ስልጡንነት ገብቶታል አሳምሮ። ስነ ውበትን ያደንቃል፣ ተፈጥሮን ያፈቅራል። ለዚያም ነው የአዲስ አበባ ዳግም ውልደት ስነ ውበት የሰው እስትንፋስ እንደሆነ የገባው ሰው የጠቢብ ነፍስ ፍላጎት የባለቅኔው ነው የምለው። እስኪ አንተ ባለቅኔው ንገረኝ፣ ስነ ውበት በዘመናዊ ከተማ ግንባታ ውስጥ እንደ ቅኔ የሚሰናኝ አይደለም እንዴ? የፍላጎቱን ጥማት በስልጡን ሰው ኑሮ ዘዬ ሆኖ የሚገኝ አዲስ አበባ ለትንሳኤዋ
እንደ አዲስ ስትዘምን ለስነ ውበት ስፍራን ካልሰጠች ታዲያ ምኑን ዳግም ተወልዳ እንደ ስሟ አዲስ ሆነች? ትርክምክም ኑሮውን እንደ ደስታ ተቀብሎ የኖረ አእምሮ ካልሆነ በቀር ሌላ ማን ነው በአዲስ አበባ እንዲማጌጥ ቅር የሚሰኝ በመዲናዋ እንዲማማር? ዛሬ እየተሰራች ያለችው መዲናችን የለውጥ ትጋት ስኬት አበባ ባልሆነች ለነጸጋዬ ገብረመድህን ለአገር ባለውለታ ጠቢባን ድንጋይ ጠርበን አሳምረን በአደባባይ ሐውልት ባላቆመ ምስጋና ይሁን ለነርሱ። ከተማችንን ለማዘመን የአብርሆትን ችቦ ለለኮሱ የአዲስ አበባን ስልጣኔ ከዘመን አልፈው ለተመኑ ክብር ይሁን ለነርሱ። ለዚህ ታላቅ ራዕይ ለታመኑ
ለማያደርጉት ደርሰው ቃል የማይገቡ ቃል ለገቡት የማይተኙ መሪዎች ባይኖሩ ኖሩ የአዲስ አበባን በአዲስ መወለድ በጥንስ ሳለ ጉም ሆኖ ይቀር ነበር ድሩ። የበለጸገች ኢትዮጵያን ለማየት መዳረሻው ከተሜነት ለሆነ መንግስት ለሀገር አህጉር ሁሉ ትሆን ዘንድ ለአብነት ዘመናዊት በለውጥ ልጆቿ የተኳለች መሶበ ወርቅ ናት ናሙናዊት። ለአፍሪካዊ ወንድሞቻችን የተስፋ ስኬት መለኪያ በራስ ምናብ አምራውባ ለተሰራች ከተማ አዲስ አበባ ተምሳሌቷ ለኢትዮጵያውያን የአይን ማረፊያ የአዲስ አበባ ታምራዊ መለወጥ በዚህች አጭር ጊዜ እንዴት ሆነ ለሚጠይቅ በልጆቿ ትጋትና ፍጥነት መርህ ገፍቶ አጣድፎት እንደሆነ ይሄን ተምሮ ይወቅ። የመዲናችን ትሩፋቶች እንደ አረም ተነቅለው ተጥለው የነበሩ ነባር ውበቶቿ ጎምርተው አምረው እንዲህ የበቀሉ አዳዲስ ግንባታዎቿ ተፈልቅቀው ነው ከልጆቿ ግብረቃሉ። የአዲስ አበባ ትንግርታዊ አዲስ ውልደት ላየው ሁሉ ማስደመሙ ሰውን ማዕከል ተደርጎ መፈጸሙ በተቻለው አቅም የሌለውን አስቦ መጥቀሙ ሰውነትን አስቀድሞ ነው በተቻለው ሁሉ አቅም ተግባራዊነትን አጽንቶ ነው ከግብሩም ግድፈትን ተምሮ ነው እግር በእግር መታረሙ። ከተሜነት የሰው ልጅ የብልጽግና መዳረሻ የኢትዮጵያ ያለ ከተሜ መሆን ማለት ወደ ብልጽግና መቀራረብ ማለት የሰው ልጆች ኑሮን ምቹ የሚያደርግ ሰርቪስን የሚያቀርብ ነገሮች በተሻለ መንገድ የሚሟሉበት የኑሮ ዘዴ ከተሜነት ነው። ሕክምና ፈልግ በአቅራቢያ ነው፣ ትምህርት ፈልግ በአቅራቢያ ነው፣ ትራንስፖርት መኪና ላይ መሆን አይጠበቅብህም፣ ደውለህ ጠርተህ መጓጓዝ ትችላለህ። ብዙ ነገሮች ስሉት ከሆነ ሰዎች ላይፋቸው ቀለል እንዲል የሚያደርግ ሲቪሊቲን ዝመና የሚያመጣ የኑሮ ዘዴ ከተሜነት ነው። ከኢኮኖሚ አንጻር የሚያየን እንደሆነ ከተሞች ለንግድ፣ ለኢንዱስትሪ፣ ለስራ ፈጠራ፣ ለቴክኖሎጂ ቅርብ ናቸው። አዲስ አበባ የኢትዮጵያ አጠቃላይ ሀብት 50% ገደማውን ይይዛል። ለምን? ብዙ ንግድ፣ ብዙ ኢንዱስትሪ፣ ብዙ ፈጠራ ያለበት ከተማ ስለሆነ። አዲስ አበባ አዲስ አበባ ታድሳ ተውባ ገና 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 አዲስ አበባ አዲስ አበባ ታድሳ ተውባ ገና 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 አዲስ አበባ በመስከረም ፈክታ ፈክታ በአዲሷ ከተማ እድዋን ከደስ አለ እንዲህ አዲስ አበባ አብረህ ታብባለህ ገና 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 አዲስ አበባ አዲስ አበባ ታድሳ ተውባ አዲስ አበባ አዲስ አበባ ታድሳ ተውባ ገና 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 አዲስ አበባ በመስከረም ፈክታ ፈክታ በአዲሷ ከተማ ሕዝቤ እንኳን ደስ አለ እንደ አዲስ አበባ አብረህ ታብባለህ ገና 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 አዲስ አበባ አዲስ አበባ ታድሳ ተውባ በጣም ዘብና ታበራለህ ገና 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 በዓለም ታሪክ ተመዝግቦ በሰው ጊዜ እስከ ዛሬ እንደታዩ የዓለም ስልጣኔ ቁንጮዎች የተፈጠሩት በወንዝ ዳር ኗሪዎች ነው። በወንዞች ዳርቻ አቅራቢያና ዙሪያ
ታላላቅ ከተማዎች ከትመዋል። በወንዝ ፍቅር ተነድፈው ባለቅኔዎችም ታላላቅ ቅኔዎችን ወልደዋል። ሼክስፒር ለንደንን ከፍሎ ለሚፈሰው ለቴምስ እንደጻፈው ነው አንተም ጸጋዬ ገብረ መድኅን ለአዋሽ ቅኔ የዘረፍከው። ታዲያ ምነዋ ለአዲስ አበባ ወንዞች ብዕርህ አልተነሳም ስል ጥያቄ አላነሳም። የከተማ ወንዞቻችን ሞተው ነበር እስከ ዛሬዋ ቀን መልካቸው ቅኔን አልተጣራ። ታዲያ ሐሳቤ ጥበብን ውለጅ ይለኛል፣ ልቤም ዝም ብለሽ ዘምሪ ዘምሪ ፈክሪ ለዓለም ሁሉ ተናገሪ፣ ነፍሴም እንዲህ ተንሳፈፊ ብዕሬም አዲስ ቅኔ ጻፊ። ሐሳቤ ተጠበቢቢ ለአንቺ ያለኝን እውነት ቢያውቀው ከአንጀት ያልቅሽ አልቅሽ ይለኛል። ለሀገሬ እምባዬ እንደ ወንዟ ጅረት ነው። ለምን አትበይኝ ኢትዮጵያ ምክንያቱን አላውቅም እኔ፣ በቃ ባሰብኩሽ ቁጥር እምባምባ ይለኛል ባይ። ድሮም ከልብ ካልሆነ መች ይመጣል የሰው እምባ? ቅኔም ከአንጀት ሲማጥ ነው እንደ መስከረም የሚጠባ። እንኳን ሆነልሽ አዲስ አበባ ዘመንሽ በአዲስ ባተ። እርግማን መሳይ ጥቁር ደመናሽ ያው አለፈ ክረምትሽ ያው ከተተ። ወንዞችሽ እንኳን ታክመው ለቀድሞው ሕያው ሆኑልሽ። መዲናችን በለውጥ ልጆችሽ ሰይ ዳግም ተነሳሽ። በምናባችሁ አይታችሁ ላሰባችሁ፣ በግብር ሌት ተቀን ለተገለጣችሁ፣ ለሰራችሁ ለተጋችሁ፣ ቃል ሰጥታችሁ በቃላችሁ ለከበራችሁ፣ እንደ ስሟ ስም ለተከላችሁ ታሪክ ይክፈላችሁ። ለእናንት ባለ ታሪኮች ለሀገር ልዕልና ነፍሳችሁ በትጋት ለምትገኝ በምስጋናችሁ መጠን ትክክል በውዳሴያችሁ ለክቼ ባልቀኝ ከሀገራችን ሕዝብ ዜማዎች ተውሼ ልመርቃችሁ እንዲህ አያቅተኝ።